እኔም ለመቤታችን ለማርያም ሮጣለሁ እናንተም አይቅርባችሁ ኑ እኔ ዋሽንግተን ዲሲ ለምትገኘው ለመቤታችን ሮጣለሁ እናንተስ እኛም እንሮጣለን በዋሽንግተን ዲሲ ደብረ ሰላም ቅድስት ማርያም ቤተክርስቲያን ፈንድሬዚንግ ኮሚቴ በተዘጋጀው ሩጫ ላይ ሁላችን እንድንሳተፍ በተለይ ደብረ ሰላም ቅድስት ማርያም ቤተክርስቲያን ለዲኤምቪ ኤሪያ ዋሽንግተን ዲሲ ቨርጂኒያ እንዲሁም ሜሪላንድ ትልቅ አስተዋጽኦ ያደረገች አሁን ወደፊትም ደግሞ ቤተክርስቲያኗን ለመስራት ትልቅ ጥረት እየተደረገ ነውና በዚህ ላይ በዋሽንግተን ዲሲ እና አካባቢዋ የምትገኙ ሁላችሁም ህዝበ ክርስቲያን እንድትሳተፉ ከእናንተም ባሻገር ደግሞ ሌሎች የዚህ ሀገር ዜጎችንም ሌሎችንም ጓደኞቻችሁን ጨምራችሁ ልጆቻችሁን አካታችሁ እንድትሳተፉ በእግዚአብሔር ስም እንጠይቃለን ጁን 24 ወይም ደግሞ በኢትዮጵያ አቆጣጠር ሰኔ 17 ቀዳሜ ቀን ነው ከጧቱ 7 ሰዓት ጀምረን እስከ 12 ሰዓት የሚያልቅ ፕሮግራም ነው የሚሆነው በዛ ሩጫ ላይ እና አትሌት አሰፋ መዝገቡ ሌሎችም ታላላቅ አትሌቶች ይሳተፋሉ የቤተክርስቲያን አባቶቻችን ሁሉም ይሳተፋሉ እዛ ላይ እንድትመዘገቡ ከወዲሁ እናሳስባለን 202-391-5952 ለወጣቶች ወይም ለሁላችሁም ከ12 ከ13 ዓመት በላይ የሆናችሁ $40 ከህፃናት ጀምሮ እስከ 11 እስከ 12 ዓመት የሆናችሁ ደግሞ $25 በመክፈል ዛሬውኑ እንድትመዘገቡ እናሳስባለን ይመዝገቡ ይሩጡ በረከት ያገኙ